ጤና ስትልኝ የራራ ሚዲያ ተከታታዮች አማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ ያዘጋጀናቸው አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉም በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን ወደ እናንተ እናደርሳለን። የትግራይ ሰራዊት በጠላት ላይ በከፈተው ጸረ ማጥቃት በራያና በአዲያቦ ግንባር ድል እንዳስመዘገበ ተሰምቷል። ቀዳሚው ወደ እናንተ የምናደርሰው መረጃ ነው። የኢትዮጵያና ኤርትራ መንግስታት በተቆጣጠሯቸው የትግራይ አካባቢዎች የአካባቢውን ህዝብ ከህወሓት ጋር እንዳይገናኝ ለማድረግ ሁሉንም ህዝብ ወደ ማጎሪያ ጣቢያ ሊያስገቡት እንደሆነም ፎሬን ፖሊሲ ዘግቧል። የምታደምጡት ይሆናል። በትግራይ በጦርነቱ ምክንያት የተፈናቀሉ ዜጎች በከፋ ችግር ውስጥ እንደሚገኙና በትግራይ የጦር ወንጀል እየተፈጸመ መሆኑም ተገልጿል። ሌላኛው መረጃችን ነው። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታም። የትግራይ ሰራዊት በጠላት ላይ በከፈተው ጸረ ማጥቃት በራያና በአዲያቦ ግንባር ድል እንዳስመዘገበ ተሰምቷል። በራያ ግንባር ወደ ኮረም ከተማ ገብቶ የነበረው የጠላት ሰራዊት ከበባ ውስጥ አስገብቶም ያለወረ ነጋሪ በመደምሰስ የኮረም ከተማ ነጻ ማውጣቱን ምንጮች ከስፍራው አድርሰውናል። በዚህ ግንባር የብልጽግና ጦር የተደመሰሰው ተደምስሶ ቀሪው ደግሞ እጅግ ባልገመተው መልኩ ተመትቶ ለጁስቲኩን ጥሎ ወደ ዛታ ፈርጥጧል ነው የተባለው። በዚህ ውጊያ የትግራይ ሰራዊት በርካታ ቀላልና ከባድ መሳሪያዎችን ከነ ተተኳሻቸው ገቢ ያደረገ ሲሆን ባሳረፈባቸው ጠንካራ ምት ምክንያት የብልጽግና ወታደራዊ አዛዦች እርስ በርሳቸው የተጋጩበት ሁኔታ እንዲፈጠር ያስገደደ ጥቃት ነበር ተብሏል። በሌላ በኩል በአዲያቦ ግንባር ውጊያ ከሽረ ጀምሮ እስከ አዳሮ የተዘረጋ እንደነበር ተሰምቷል። በተለይ ሽረ መግቢያ በለስ አካባቢና ወደ ሰመማ መንገድ ከፍተኛ ውጊያ ነበር ተብሏል። በዚህ ግንባር በተደረገው ውጊያ 2 የሻቢያ ክፍለ ጦሮችና 1 የብልጽግና ክፍለ ጦር ከባድ ጥቃት እንደደረሰባቸው ነው ሰራዊታቸውም እንደተበተነ ለማወቅ ተችሏል። በሌሎች የጦር ግንባሮችም ውጊያውም እንደቀጠለ መሆኑ ተገልጿል። የኢትዮጵያና የኤርትራ መንግስታት በተቆጣጠሯቸው የትግራይ አካባቢዎች የአካባቢውን ህዝብ ከህወሓት ጋር እንዳይገናኝ ለማድረግ ሁሉንም ወደ ማጎሪያ ጣቢያ ወይም ኮንሰንትሬሽን ካምፕ ሊያስገቡት እንደሆነ ተገልጿል። ፎሬን ፖሊሲ አንድ ስማቸው እንዳይጠቀስ የፈለጉ ዲፕሎማትን ዋቢ አድርጎ ይዞት በወጣው ዘገባ የኢትዮጵያና የኤርትራ መንግስታት በተቆጣጠሯቸው የትግራይ አካባቢዎች የትግራይ ሰላማዊ ዜጋን የሚጨፈጭፉትን ጨፍጭፈው የተረፈውን ከህወሓት ጋር እንዳይገናኝ ለማድረግ በማጎሪያም ለማቆየት እንዳቀዱ ገልጿል። የትግራይን ሰላማዊ ዜጎች ከመኖሪያ ቤታቸው ወደ ተፈናቃይ ማጎሪያዎች የማስገባቱ ሂደት ምዕራባውያን ሀገራት የሚያስቆጣ ቢሆንም እንኳ የአብይና የኢሳያስ የፖለቲካ ስሌት ግን ተጋሩን ማጎሪያ ካምፕ ውስጥ አስገብተው ለቀጣይ ዓመታት ፖለቲካዊ ፋይዳ የሌላቸው እንዲሆኑ ማድረግ ነው ይላል ዲፕሎማቱ ለፎሬን ፖሊሲ በገለጸው ሀሳቡ። እዚህ ላይ ትልቁ ስጋት ግን ይላል ዲፕሎማቱ፣ የጠላት ወታደሮች ኢትዮጵያን ከጅቡቲና ሱዳን ጋር የሚያገናኙን የንግድ ኮሪደር የሚያቋርጥ ወሳኝ ቀጠናን በሚቆጣጠሩበት ወቅት ምዕራባውያን በተመድ በአሜሪካና በአውሮፓ ህብረት ሰብአዊ ረድኤት ድርጅቶች በኩል ካምፖችን በገንዘብ በመደገፍ በዚህ ግዳጅ ማፈናቀል ስል ተባባሪ ከሆኑ ግን ትልቅ ስጋት ይፈጠራል። ሌላ የአውሮፓ ዲፕሎማት ለፎሬን ፖሊሲ እንደገለጸው ከሆነ ሁለቱም የኢትዮጵያና የኤርትራ መንግስታት የትግራይ ተወላጆችን በግዳጅ ወደ ማጎሪያ ሊያስገቧቸው ይችላሉ በማለት አሁን በትግራይ ያለው ሁኔታ አስፈሪ ነው ብሎታል። ይህ ተግባራዊ የሚሆን ከሆነ የአሜሪካና አውሮፓ ህብረት ዲፕሎማሲ አጠቃላይ ውድቀት ነው ብሏል። በብራስለስ የትግራይ መንግስት ተወካይ የሆኑት አቶ መርከብ ነጋሽ እንደገለጹት ከሆነ ደግሞ የአብይ አህመድና የኢሳያስ መንግስታት እንደ አዲስ በተጋሩ ላይ እያካሄዱት ያለው ዘመቻ የዘር ማጥፋት ወንጀል ነው ብለዋል። አቶ መርከብ አክለውም የመንግስት ኃይሎች ሰላማዊ የትግራይ ዜጎችን በኃይል እያፈናቀሉና ተፈናቃዮችን ካምፕ ውስጥ እንዲጠለሉ እያስገደዱ እንደሆነ አረጋግጠዋል። የኢትዮጵያና የኤርትራ መንግስታት ተባብረው በትግራይ ላይ የከፈቱትን ጦርነት ተከትሎ ዓለም አቀፍ ታዛቢዎች በትግራይ የዘር ማጽዳትና አዲስ ዙር የጅምላ
ጭፍጨፋ ሊካሄድ ይችላል የሚል ስጋታቸውን እየገለጹ ይገኛሉ። በትግራይ ጦርነቱ ከተከሰከሰበት ጊዜ አንስቶም ዲፕሎማቶች፣ መንግስታዊ ያልሆኑ ድርጅቶችና ምሁራን ኢትዮጵያ ልትበታተን ትችላለች የሚል ስጋት እንደነበረባቸው በተደጋጋሚ ሲገልጹ ነበር። አሁን እንዳዲስ ያገረሸው ጦርነት በሀገሪቱ ውስጥ ከፍተኛ ብጥብጥ ከማስከተሉም በላይ የአፍሪካ ቀንድ ቀጠናም የሚያናጋ ሲሆን፣ በዓለም አቀፍ ደረጃ ቀውሱን ለመፍታት የተደረገው ዲፕሎማሲያዊ ሽግሽግ እስካሁን ድረስ ውጤት አላመጣም ብቻ ሳይሆን እንዲባባስ አድርጎታል ተብሏል። በትግራይ በጦርነቱ ምክንያት የተፈናቀሉ ዜጎች በከፋ ችግር ውስጥ እንደሚገኙና የጦር ወንጀል እየተፈጸመ መሆኑ ተገልጿል። በተለይ በሺዎች የሚቆጠሩ የትግራይ ተወላጆች ከምዕራብ ትግራይ በብሔራቸው ምክንያት ከሚደርስባቸው የዘር ጭፍጨፋ በመፈናቀል ወደ ሰሜን ምዕራብ ትግራይ በመምጣት ለጊዜውም ቢሆን ደደቢት መጠለያ ላይ ተጠልለው እንደነበር የሚታወስ ነው። በትግራይ ንጹሃንን ኢላማ በማድረግ የጦር ወንጀል እየፈጸመ ያለው የአብይ አህመድ መንግስት ታዲያ ጥር 2014 ዓ.ም ሰው አልባ የቱርክ የጦር ድሮኖችን በመጠቀም ደደቢት የሚገኘውን የተፈናቃዮች መጠለያ ማዕከል ላይ ጥቃት በማድረስ ከ57 በላይ ንጹሃን ዜጎችን ገድሏል። ከዚህ አረመኔያዊ የድሮን ድብደባ የተረፉት ተፈናቃዮች ደግሞ ወደ አድዳዕሮ መጠለያ ካምፕ እንዲዛወሩ የተደረገ ቢሆንም ከጥቃቱ ግን ማትረፍ አልተቻለም። በእነዚህ ተፈናቃዮች ላይ እና በከተማዋ በአጠቃላይ አረመኔው የኤርትራ ጦር መስከረም 17 እና 24 2015 ዓ.ም ተደጋጋሚ የአየር ጥቃት በተፈናቃዮቹ ላይ በመፈጸም ከሰባ በላይ ንጹሃን ዜጎች ላይ ገደለም። አሁንም ከአድዳዕሮ የተረፉትን ተፈናቃዮች እንደገና ወደ ሽረ ከተማና አካባቢው አቅራቢያ በሚገኙ ሌሎች ከተሞች እንዲሰፍሩ የተደረገ ቢሆንም የኤርትራ ወራሪ ኃይልና የኢትዮጵያ አጋሮቹ ባሳለፍነው ሳምንት በሽረና አካባቢው ላይ በተከታታይ ባደረጉት የሮኬት የከባድ መሳሪያ የጀትና የድሮን ድብደባዎች ምክንያት በርካታ ዜጎች ለህልፈት የተዳረጉ ሲሆን ከ600 ሺህ በላይ ንጹሃን ዜጎች ደግሞ ከተማዋን ለቀው እግራቸው ወደ መራቸው ተፈናቅለዋል። በትግራይ የትራንስፖርት አገልግሎት በነዳጅ እጥረት ምክንያት መቋረጡን ተከትሎም የሚላስ የሚቀመስ ሳይዙ ባለፉት ጥቂት ቀናት በመቶ ሺዎች የሚቆጠሩ ሰላማዊ ዜጎች ከሽረም ወደ አክሱምና መቀሌ ጭምር ሌሎችም ከተማዎች ተሰደዋል። አሁን እነዚህ ተፈናቃዮች የተጠለሉባቸው የአክሱም፣ የአድዋና የአካባቢው ከተሞች በሮኬት በከባድ መሳሪያ በጀትና በድሮን እየተደበደቡ ይገኛሉ። ይህን ተከትሎ ታዲያ ተፈናቃዮቹ መሄጃ መውጫ አጥተው በረሃብና ከወራሪዎቹ በሚመጣ ጥቃት እየሞቱ ይገኛሉ። ይህን ተከትሎ ታዲያ በትግራይ የጦር ወንጀል ተፈጽሟል ሲል የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ገልጿል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በመግለጫው የአብይ አህመድና የኢሳያስ መንግስታት ሆን ብለውም ትግራይ ላይ ሰላማዊ ሰዎች ኢላማ አድርገው በአየርና በመድፍ ድብደባ በመፈጸም በሰውና በንብረት ጉዳት መድረሱን የሚገልጹ በርካታ ዘገባዎች ደርሰውናል ብለዋል። ኮሚሽኑም ይህ ሆን ተብሎ ሰላማዊ ሰዎችንና ንብረታቸው ላይ ያነጣጠሩ ጥቃቶች መፈጸም ደግሞ የጦር ወንጀል ነው ብሏል። የተባበሩት መንግስታት ድርጅት ባለስልጣን የቴክኖሎጂ ኩባንያዎች በትግራይ የሚካሄደውን ጦርነት የጥላቻ ንግግር ለማስቆም የተቻላቸውን ሁሉ እንዲያደርጉ አሳስቧል። በትግራይ ግጭት ውስጥ ያሉ የፖለቲካ መሪዎች ጦርነቱ የሚያባብሱ ቃላቶችን ያለማቋረጥ መጠቀም ቀጥለዋል ሲሉም የተመድ ልዩ አማካሪ አሊስ ዋይሪሙ ረቡዕ በሰጡት መግለጫ ተናግረዋል። እነዚህ አካላት ብዙውን ጊዜ ማህበራዊ ሚዲያን በመጠቀም የትግራይ ተወላጆችን እንደ ካንሰር መነቀል አለባቸው በማለት ቫይረስ ከካንሰር ጋር በማመሳሰል ሰብአዊነትን የሚያጎድፍ ንግግሮችን በማስተላለፍ የትግራይ ተወላጅ እያንዳንዱ ወጣት እንዲገደል ጥሪ እያቀረቡ ነው ብለዋል። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸውን አጫጭር ዜናዎች በዚህ አበቃን። መልካም ቆይታ እንዲሆንላችሁ ተመኘን።